ሰላም ጤና ይስጥልኝ ውድ ዩቲዩብ ተከታታዮች፣ እንደምን አላችሁ? ገጣሚው እና ባለቅኔው ጋሞራው ተለይቶናል። ነፍስ ይማር እንላለን። ባለቅኔ ኃይሉ ጋሞራው ስደትን በግጥም እንደሚከተለው ገልጦት ነበር። እንደ ኪሩብ ሁሉ ክንፍ አካል ቢኖረኝ መች ጠበስ ነበር በዚህ ዓለም በቃኝ። ስላጣው ብቻ ነው መሸሻ መድረሻ፣ በዚች በሽት ዓለም የኖርኩ እንደ ውሻ። በስጋዬ ብቻ ውጭ አገር እስካለው እወቁልኝ፣ በእርግጥ አልኖርኩም ሙቻለሁ። ነፍስ በሰላም ትረፍ። ገጣሚ ጋሞራው። ስለ ግጥም ሲነሳ ምንጊዜ የምናስታውሰው ባለቅኔው አብዬ ለማ ወይም መንግስቱ ለማን ነው። በጠራው ጨረቃ የሚለው ግጥማቸው በተለይ በብዙዎች ልብ ውስጥ አይጠፋም። መንጌ በአንድ ወቅት ወደ ለንደን ለትምህርት ይላካሉ። እንደሚታወቀው መንግስቱ ለማ ያደጉት በቤተ ክርስቲያን አስተምሮ ነው። ይሄ የቅኔ ትምህርት፣ የቤተ ክርስቲያን ትምህርት፣ ቃለ እግዚር ትምህርት እየተማሩ ነው ያደጉት። በዛ ትምህርት ደግሞ ሲማሩ ከኢትዮጵያዊ ጨዋነት ጋር ተጨምሮ ያው አይናፋር ተሆኖ ነው የሚታደገው። እና ወደ ለንደን እንደሄዱ በአንዲት ጠይም ኮረዳ ፍቅር ይነደፋሉ። እዛ ያለው የምዕራባውያን ባህል መሳሳሙ ምናምን ያዩና አንድ ቀን በጠፍ ጨረቃ ያችን ኮረዳ ለቀም አድርገው ለመሳብ ሲሞክሩ በጥፊ ታጮላቸዋለች። ገጣሚውም ታዲያ የዋዛ አልነበሩም እና ይሄን ግጥም ዘመን ተሻጋሪ ግጥም አቆዩልን። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት፣ ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገብና እጆቿን በእጁና እጁ ያዘም። ምንም እንኳ ጡቷ እንደ ሾው ቢዋጋ፣ ጣቷ በመሆኑ የጉማሬ አለንጋ፣ ጆሮ ግንዱን ሰማው በጥፊ ሲናጋ። ዋ ጀማሪ መሆን ዋ ተማሪነት የሚለውን ግጥም ትተውልን አልፈዋል። የተከበራችሁ የኢቲቪ ተከታታዮች